ለሚቀጥሉት ጥቂት ደቂቃዎች ስለ ሰዎች ሥርዓተ ተዋልዶ እናያለን ወይንም introduction to the human reproductive system ስለ reproductive system ከማውራታችን በፊት መጀመሪያ ትንሽ ወደ ኋላ እንበልና ህይወት ምን ማለት ነው የሚለው ጥያቄ ደግመንኒ ወይንም ህይወት ያላቸው ነገሮች ውስጥ የሚገኙት ሂደቶች ምንድናቸው መጀመሪያው በሁሉም ህይወት ያላቸው ነገሮች ውስጥ የሚገኝ ሂደት ኃይልን መጠቀም ነው ወይም use energy ሁሉም ህይወት ያላቸው ነገሮች ምግብ ይመገባሉ ከሚመገቡት ምግብም ኃይልን አግኝተው ያን ኃይል የተለያዩ ለህይወት አስፈላጊ የሆኑትን ሂደቶችን ማከናወን እንዲችሉ ያደርጋቸዋል። ሁለተኛው ሂደት ደግሞ ማደግ ነው ወይንም growth። አለያም ከጊዜ በኋላ እየዳበረ መሄድ ወይንም development። ሶስተኛው ሁሉም ህይወት ያላቸው ነገሮች የሚገኘው ሂደት ደግሞ ቆሻሻ ነገርን ማስወገድ ነው ወይንም getting rid of waste። አራተኛው ሁሉም ህይወት ያላቸው ነገሮች የሚጋሩት ሂደት ደግሞ ከሚኖርበት አካባቢ የሚያገኙትን የተለያዩ መልእክቶችን ምላሽ መስጠት ወይንም respond to stimuli of the environment። ሌላው በሁሉ ህይወት ያላቸው ነገር ውስጥ የሚገኝ ሂደት ደግሞ reproduction ወይንም መራባት ነው። የሪፕሮዳክሽን ዋናው አላማ ያ ህይወት ያለው ነገር ወይንም የዛ ህይወት ያለው ነገር ዝርያ እንዳይቋረጥ እና እንዲቀጥል ማድረግ ነው ወይንም በቁጥር እንዲበዛ ማድረግ ነው። ለምሳሌ ከዛሬ ጀምሮ ዓለም ላይ ያሉ ድመቶች በሙሉ መዋለድ ካቆሙ ከተወሰኑ አመቶች በኋላ በዓለም ላይ የሚገኙት ድመቶች ሁሉ እየሞቱ ያልቁና አዲስ ድመቶች ስላልተወለዱ ድመት ዝርያ ይጠፋል ማለት ነው። እናም የአንድ ዝርያ እንዲቀጥልና እንዳይጠፋ ግዴታ ያ ዝርያ መዋለድ አለበት። ስለዚህ የhuman reproductive system አላማ አዲስ ዝርያ መፍጠር ነው ወይንም ልጆች እንዲወለዱ ማድረግ ነው። የhuman reproductive system ራሱን የቻለ organ system ነው ማለትም ከዚህ በፊት እንዳየናቸው እንደነ circulatory system, nervous system, respiratory system እና musculoskeletal system ራሱን የቻለ organ system ነው። ነገር ግን ህይወትን ለመኖር reproductive system አስፈላጊ አይደለም። እንዴ? ከዚህ በፊት የህይወት ሂደቶች ውስጥ አንዱ reproduction አልተባለም እንዴ? አዎ። የህይወት ሂደት አንዱ reproduction ቢሆንም እኛ ግን የዕለት ተዕለት ህይወታችን ለመኖር ሪፕሮዳክቲቭ ሲስተማችን አስፈላጊ አይደለም። ለምሳሌ ስኬሌታል ሲስተማችን ቢጠፋ መቆም አንችልም። ወይም ሬስፒራቶሪ ሲስተማችን መስራት ቢያቆም ወዲያው ሞታለን ምክንያቱም ሰውነታችን ኦክሲጅን አያገኝም። ነገር ግን ሪፕሮዳክቲቭ ሲስተማችን እኛ እንድንወለድ የሚያደርገን ሲስተም ነው እንጂ የዕለት ተዕለት ለኑሯችን አስፈላጊ የሆነ ሲስተም አይደለም። reproductive systemin kelelech organ systemoch tinish leyet miyadergo hulet aynet reproductive system ne yallo bondoch ust yemigenyo male reproductive system ena besetoch ust yemigenyo female reproductive system eski nazin reproductive system bekefil nimmelket be male reproductive system ust yemigenyo wanaw organ qolet wenim testes yibalal ለሪፕሮዳክሽን አስፈላጊ የሆነውን ስፐርም ሴል ቴስቲስ ውስጥ ይመረታል። በፊሜል ሪፕሮዳክቲቭ ሲስተም ውስጥ ደግሞ ዋናው ኦርጋን እንቁልጢ ወይንም ኦቫሪ ይባላል። እናም ለሪፕሮዳክሽን አስፈላጊ የሆነውን ኤግ ሴል ወይንም ኦቨም ከኦቫሪ የመነጨ ነው። በግብረ ስጋ ግንኙነት ወይንም ሴክሹዋል ኢንተርኮርስ አማካኝነት ይህ ስፐርም ሴል ከኤግ ሴል ጋር ይገናኛል። ይህም ግንኙነት fertilization ይባላል። እናም ሴቷ አርግዛ ከ9 ወር በኋላ ልጅ ይወለዳል። ታዲያ ልጅ እንዲፈጠር ሁለቱም organ systemsዎች በጣም አስፈላጊ ናቸው። አንዱ ካለ ሌላው የማራባት ሂደትን ማሳካት አይችልም።
ልጅ እንዴት ነው የሚፈጠር አቃለው? ከዛ በላይ ለምን ስለ ሪፕሮዳክቲቭ ሲስተም ማወቅ አለብኝ ብላችሁ ራሳችሁን ልትጠይቁ ትችላላችሁ። ነገር ግን ስለ ሪፕሮዳክቲቭ ሲስተም ስትማሩ ለእናንተ ህይወት ብዙ ጠቃሚ የሆኑ ነገሮችን በዛው ታውቃላችሁ። ለምሳሌ እርግዝና እንዴት እንደሚከሰት በደንብ ማወቅ እና አላስፈላጊ የሆነ እርግዝና እንዳይከሰት ምን ማድረግ እንዳለባችሁ ማወቅ፣ በተጨማሪ በግብረ ስጋ ግንኙነት የሚተላለፉት የአባላዘር በሽታዎች ወይንም ሴክሹአሊ ትራንስሚትድ ዲዚዞችን እንዴት መከላከል እንዳለባችሁ፣ በተጨማሪም በጉርምስና ወቅት ወይም በፒውበርቲ ጊዜ የሚከሰቱትን የሰውነት ለውጦችና የስነ ልቦናዊ ለውጦች ምን ማለት እንደሆኑ እንድትረዱ እና ለእናንተ የሚጠቅም ውሳኔዎች እንድትወስዱ በጣም ይረዳቸዋል።